የከፍታ ለኢትዮጵያ በቂስ በሊና ሳርካ ስለ ኢትዮጵያ የተነገረ ትንቢት የምስራቹ ጽፈት ለኢትዮጵያ ክብር ለእግዚአብሔር ይሆን። በብዙ ጉስቁልና ውስጥ ያለች ምድር እንባ በእግዚአብሔር ዘንድ ደረሰ። ምናልባት የምስራች ማለት ትርጉም ያለው ላይመስል ቢችልም የምስራች ማለቱን ለመቶ አልፈልጉ። የምስራች ደግሞ ይላሉ የምስራች በብዙ ጉስቁልና ውስጥ ያለች ምድር እንባ በእግዚአብሔር ዘንድ ደረሰ። ኢትዮጵያን የምስራች ማለት የሚችለው ማን ሊባል ይችላል? የችግሩን ጥልቀት የመከራውን ብዛት ያስተዋሉ እነሱ የተናጋሪውን ማንነት ማወቅ በእርግጥ ቢጓጉስ። እረ እንደውም የፊት ፈገግታ ለማሳየት ሁለት ጥርሳቸውን ብልጭ አድርገውም ይሆናል እኮ። እንዴት በተለያዩ ጊዜያት የተነሱ መሪዎች የምስራች ያሉትን መተርጎም ሳይችሉ የቀሩበት ምድር አሁን ማን ነው የምስራችን ቃል ሌላ ያሰማት የሚፈልግ ይባሉም ይሆናል። ብቻ እግዚአብሔር በዙፋኑ ነው። ገና በልጅነቴ ነበር ችግረኛ በሚለው ቃል ተከብቤ እንደመኖር ይገባኝ። ከወላጆቼ ብጀምር ወላጆቼ ችግረኞች፣ ጎረቤቶቻችን ችግረኞች፣ አስተማሪዎቼ ችግረኞች፣ ጓደኞቼም እንደዚሁ፣ ሀገሬ ችግረኛ፣ እኔም ችግረኛ። ለምን ለመልሱ የጨቅላልነቴን አይምሮ የተዘጋጀ መልስ አልነበረው። ሳይሻል የሚሻለው መላመዱ ነው ብሎ ተላመደው። ባይወደውም ተቀበለው፣ ባያስደስተውም መዘገበው። በእድሜ የመጀመሪያው 10 ዓመት ውስጥ እንደ ማንኛውም የገጠሪቱ ሕዝብ ወደ ጫካ ወርዶ እንጨት ለቅሞ መመለስን አይቻለሁ። ከዝንጀሮ መንጋ ጋር መሯሯጥን፣ የጉሬዛን ውበት እየናፈቁ መመልከቱ፣ የተለያዩ ቅላጽ ያላቸውን አዕዋፍ ዜማ ማድመጡንም እንዲሁ። ሁለተኛውን 10 ዓመት ደግሞ በሰከነ አእምሮ ትምህርቴን ለመማር በእሬን አጥብቄ ያስኩበት ነው። የሁለተኛ ደረጃ ትምህርቴን እዚሁ አዲስ አበባ በከፍተኛ 12ኛ ደረጃ ትምህርት ቤት ተከታተያለሁ። የከፍተኛ ደረጃ ትምህርቴን ደግሞ በአዲስ አበባ ዩኒቨርሲቲ ለመከታተል እድሉ ባለቤት ሆኛለሁ። የትምህርቴን ብዙውን ክፍል አዲስ አበባ መከታተሌ ሳይሆን አይቀርም ስለ ሀገሬ ስለ ኢትዮጵያ ሸክም እንዲሰማኝ ያደረገው ላለሁ። የኢትዮጵያን ነገር ባሰብኩና ችግረኛነቷን ምልክቷ ባደረገች ምድር ውስጥ ተወልጄ ማደጌን ባስታወስኩ ቁጥር ያ የቀድሞ የብላትነትነት የአእምሮ ችግረኛ መሆኔን አስረግጦ በነገረኝ ጊዜ ባልወደውም የተቀበልኩት ባያስደስትም የመዘገብኩት እውነት ዛሬም ለምን ይለኛል? ተወኝ በቃ እንዳላየ ሁሉ እንዳልሰማው ልሰማ ብለው መልሶ ለምን በማለት ይጠይቀኛል። በዚህ ሁኔታ ውስጥ እያለሁ ነበር ቄስ በሊና ሳርካ ዩኒቨርሲቲ ተማሪዎች እንዲያገለግሉ ወደ ክርስቲያን ተማሪዎች ህብረት ፌሎሺፕ ፕሮግራም ላይ ጋበዝ ናቸው። ይህ የተማሪዎች ህብረት በአዲስ አበባ ዩኒቨርሲቲ ስር ያሉትን የአራት ኪሎ፣ የአምስት ኪሎ፣ የስድስት ኪሎ እንዲሁም የፋኩልቲ ኦፍ ቢዝነስ ኤን ኢኮኖሚክስ ኤፍቢ ክርስቲያን ተማሪዎችን የያዘ ህብረት ነው።